أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ياسين والقرآن الحكيم. إنك لمن المرسلين على صراط مستقيم. تنزيل العزيز الرحيم. لتنذر قوما ما أنذر آباؤهم فهم غافلون. لقد حق القول على أكثرهم فهم لا يؤمنون. إنا جعلنا في أعناقهم أغلالا فهي إلى الأذقان فهم مقمحون. صلى الله عليه وسلم. اقرأوا على ياسين على موتاكم. بموتانو تشاتشو لاي ياسين انقروا يميل حديث هلا سندو دكاما بيهونم معناو عرموت لاي بال سو لاي مالتناو بلو العلماء. ያሲን በሚለው ስሟ ነው እንግዲህ የምትታወቀው። ቡኻሪ ሰሂሃቸው ውስጥ ትርሚዚም ሱናናቸው ውስጥ ኪታቡ ተፍሲር ላይ ያሲን በሚል ጠርተዋታል። አንዳንድ ዑለማዎች ደግሞ ቀልቡል ቁርአን በሚል የጠሯታሉ። የቁርአን እና ማለት ነው። وفي الصحيح أن النبي صلى الله عليه وسلم قرأ عليهم ونكتب ما قدموا وآثارهم. هذه المعرفة أربعة عندنا معرفنا بمعرفة وشاورارد قدم تكتب في قول جابر بن زيد الذي اعتمده الجعبري نزلت بعد قل أوحي وقبل سورة الفرقان. قل أوحي إلي كملوا سورة بهالنا كسورة الفرقان ففيت فزي ما هكل ما يورد التويل عنه. بوسطى يكاتا تتاتو عن قطوش سمانيا سوستناتو كمتا تقرباتشو وقدوش مهكل التحدي بإعجاز القرآن. القرآن هيال مهونون إن كسواكم بلاي مهونون بمجلد تشالنج ما درقنا. وبالقسم بالقرآن بقرآن بممال كذا ما يايزو حكيم بلوغ التوتال. حكيم مالت سبب يمولابت مالت بلغ أعلى درجات الإحكام كما مالت انقدي النبي صلى الله عليه وسلم رسالة سنتنيا مهونوننا دينهم حكيم بهنا كتاب من الراس لهنا كهل بلاي مهنون في دنيا آخرة هي سمرت فقرآن سمرة بيتشا عندما يساكا من رجاجة نمرة نوتك ربا قرآن عربوشن كود قبت يشرك عزق لما دان يمتع بهنم لما لا يعلم هجبوشن يننو على ما لما تساكت بكل التي يمتع بانده كبابين ما يقدم كتاب مهنون أما يعلن جزي سورة وسط بزوج شوغن إسلامن كما قبل ششتو انديت اندين دالو نان دمو قطو يمشرك وچن ملاش يا سيال هزام ليان داندو الله يزدك جون عجر الناقرال من خشي الرحمن بالغيب من اندم ياقين يقل سالما لنا. فضرب المثل لفريقي المتبعين والمعرضين قرآن يتكتل سوج ምሳሌ የእነሱ ምሳሌ ምን እንደሆነ ያሳያል። የአመፀኞችም መጨረሻቸው ምን እንደሚሆን ይገልጻል። አንዳንድ ታሪኮች በሌላ ምዕራፍ ውስጥ ያልተጠቀሱ እዚህ ቦታ ላይ ተጠቅሰዋል።
ምዕራፏ የተጠራችበት ሳሒቡ ያሲን የሚባለው ሰውዬ ወድርብ ምንድን ነው ወጃአ ረጅሉ ምን አቅሳ ልመዲነት ወጃአ ምን አቅሳ ልመዲነት ረጅሉ የስዓ ቃለ ያ ቀውም እተቢዑ ልሙርሰሊን እተቢዑ መላ የስአሉኩም አጅራን። የዚህ ከአቅሳ ልከርያ በጣም ሩቅ ከሆነችዋ መንደር ገስግሶ መጥቶ የአላህን ነቢዮች እውነተኝነት መስክሮ መጨረሻ ከሃዲያን የገደሉት ጀግና ሙእሚን ታሪክ ተገልጿል ማለት ነው። እዚህ ሰው የእሱ ገዳዮችና ጠላቶች የነበሩትም መጨረሻቸው ምን እንደሆነ እሱ አላህ ስብሐነ ወተዓላ ከሞተ በኋላ የሰጠውን ጸጋ ሲያይ ያ ለይተ ቀውሚ ያዕለሙን ቢማ ገፈረ ሊ ረቢ ወጀዐለኒ ሚነ ልሙክረሚን ምና ምኞቴ ነው እነዛ እኔን የገደሉኝ ወገኖች አላህ ለእኔ ምህረቱን መለገሱንና ትልቅ ማዕረግ ማጎናጸፉን የሚያውቁበት መንገድ ኖሮኝ ባደርስላቸው ይላል። እዚያ እንኳን ሆኖ ይቆረቆረላቸዋል በድለውት እያለ ማለት ነው። እና የሙእሚኑን ባህሪ እናያለን። ማንም ደግሞ የተሰጠውን መልካም እድል ያሳለፈ ሁሉ እንዴት የሚያስቆጭ ስራ እንደሰራ እናያለን። ከዛም እንግዲህ ጣዖቶችን እያብጠለጠለ አንዳችን ፋይዳ እንደሌላቸው ፍንትው አድርጎ በሚያሳይ መልኩ ይናገራል። የተውሂድ ማስረጃዎች ይተነትናል። ከሽርክ መጽዳት ምን ያህል ጠቀሜታ እንዳለው ይገልጻል። አስደንጋጭና ድንገተኛ ቅጣት ከሃዲያንን ባላሰቡበት መልኩ ሊይዛቸው እንደሚችል ያስጠነቅቃል። ስለ ሸይጣን ጠላትነት ይገልጻል። አለም አዕሀድ ኢለይኩም ያ በኒ አደመ አላ ተዕቡዱ ሸይጣን እነሁ ለኩም አድውን ሙቢን ጠላትነቱን ይገልጻል። የኸይር ተጣሪዎች ዱዓቱል ኸይር መከተል እንደሚገባ ያሳየናል። አጠቃላይ እዚህ ምዕራፍ ውስጥ እንግዲህ በጣም በርካታ ነገሮች አሉ። ሌላው ለየት ያለው ነገር ስለ ሰው ልጅ አፈጣጠር መነሻውን ነግሮ ሲያበቃ መጨረሻ ላይ ከሃዲ መሆኑን ይተቻል። አወለም የረ ልኢንሳኑ አና ኸለቅናሁ ምን ኑጥፈትን ፈኢዛ ሁወ ኸሲሙን ሙቢን ወበረበ ለና መሰለን የሚሉትና በጣም አያሌ ቁም ነገሮች እዚች ምዕራፍ ውስጥ እናገኛለን ማለት ነው። ياسين الله أعلم بمراده والقرآن الحكيم ببنيا بهنو قرآن أملا لهن إنك لمن المرسلين أنت كملك تنوتنا فرقت النمت على صراط مستقيم كتتنيا بهنو قدانام يتلاكنا إنك لمن المرسلين على صراط مستقيم تنزيل العزيز الرحيم ሀያልና አዛኝ የሆነው ጌታም ያወረደው ሲሆን ለቀድ ሐቀ ልቀውሉ ዐላ አክተሪህም በአብዛሃኛዎቸው ላይ ውሳኔው ተረጋግጦባቸዋል። ፈሁም ላ ዩእሚኑን ስለዚህ እነሱ አያምኑ የቅጣት ውሳኔ ስለተላለፍባቸው ማለት ነው። እና ጀዐልና ፊ አዕናቅህም አግላለን እኛ በአንገቶቻቸው ላይ እንዛዝላዎችን አድርገንባቸዋል። ፈሂየ ኢለ ልአዝቃን እነሱ እስከ ሸንጎበት ድረስ ናቸው። ፈሁም ሙቅመሑን ሙቅመሑን ማለት ያንጋጠጡ ናቸው ማለት ነው። አገጮቻቸው ድረስ ትደርሳለች ማለት ነው። ወደ ትንታኔው ልመለስ። ያሲን የሚለው ቃል እንደ ሌሎች አዋኢለ ሱወር ላይ እንደምናያቸው ሕሩፎች ሁሉ ማዕናውን አላህ ይወቀው የሚለው የሰለፎች ምርጫ ነው። አሊፍ ላም ሚም ያሲን ጣሃ ኑን የመሳሰሉትን አላሁ አዕለሙ ቢሙራዲሂ ቢዛሊክ በማለት ነው የሚያል። አንዳንዶቹ ማዕናው ገብቶናል ብለው ለመተንተን የሞከሩ አሉ። ለምሳሌ ሩዊያ ዐን ኢብኒ ዐባስ ወዒክሪመተ ወደሐክ ወልሐሰን ወሱፊያን አነ ያሲን ማዕና ያ ኢንሳን አንተ ሰው ሆይ ማለት ነው አሉ።
فقال سعيد بن جبير هو كذلك في لغة الحبشة إلى فحبشة قانقا عند الزهنة إلى اندري حبشة وستعلو بأيالي قانقا وشنا اتشونا هم بمين نقرد قانقا وشنا يتنجاو ياسين ملون يا إنسان لما لا تندم يتكا من إسكاهون بعد الرقص كتطل على دينا أنا أنا روشو قانقا وشنا أفتهم لهم نشنا ويبدأمو كالات وشنا مموتو كالات وشنا بزان كذي የሐበሻ ሰው ይገለገላቸው የነበሩ ዛሬ ቅርሰ መቃብር የገቡ ቃላቶች ይኖራሉ ማለት ነው። ግን እንደዛ ብለዋል። ሰዒድ ብኑ ጁበይር ደግሞ ራሳቸው አስላቸው ሐበሻ ነው። ስለዚህ ትክክል አባባል ሊሆን ይችላል ማለት ነው። وقال مالك عن زيد بن اسلم هو اسم من اسماء الله. مالك يا الله سبحانه وتعالى. ለዚህ ብሎ በኢማم مالك مذهب ياسين ብሎ መጥራት ከልከል ነው ይላል። الله ስም ሰው መጥራት ስለማይገባ። በአረበኛ አይደለም ይሄ ምናልባት ከሌላ ቋንቋ የተወሰደ ከሆነ ይሄ ተፍሲር እንደው ከወሰደ ግን አብዛኛዎቹ ሰለፎች ያሲን የሚለውን አላሁ አዕለም በሚል ማለፉ ነው ማለት የተሻለው መስሎ ነው። والقران الحكيم والقران المحكم ጥበብ አዘል በሆነው ቁርአን ወይም ደግሞ محكم ማለት የማይሻር የማይዛባ باطل يما يقلقلونا مبرز يما يجي لا يعطيه الباطل من بين يديه ولا من خلفه يهونا مالن انك انت يا انت يا نبي هوي لمن المرسلين كملكتنيوت تقطرال على صراط مستقيم كتتنيا بهونو منجد لاي كتلاكو نبيات نهال እንግዲህ አላህ Subhanahu Wa Ta'ala በቁርአን ሙሉ የነብዩን ሰለላሁ ዐለይሂ ወሰለም ነብይነት መሰከረ። አላህ ከመሰከረ በኋላ የፈለገ ሰው ቢክድ ምንም ሊያጎድል አይችልም። ويقول الذين كفروا لست مرسلا يكادوا تصوّج مرسل አይደለህም ይላሉ። قل كفى بالله شهيدا بيني وبينكم بنينا بنانته مهكل በአላህ ምስክርነት ይብቃ ምስክርነት በአላህ ይብቃ ማለት ነው። تنزيل العزيز الرحيم اي هذا الصراط المستقيم والمنهج القويم يهتككلኛ መንገድ ቀጥተኛ ጎዳና አንተ የመጣህበት ከرب العالمين በኩል የወረደው ሐያልና አዛኝ የሆነ ጌታ ነው ያወረደው ይላል። ብዙ ጊዜ عزيز የሚለው ቃል حكيم ጋር ተያይዞ ነው የምናገኘው ቁርአን ውስጥ። እዚህ ቦታ ግን عزيز የሚለው رحيم ጋር ተያይዞ ነው ያለው። ለምን? ስለ ቁርአን መውረድ ስለሆነ እየተናገረ ያለው ቁርአን የወረደው ሰዎችን ሊያስጠነቅቅ አማኞችን ሊያበስር ያልተቀበሉት يعاملهم الله عز وجل بعزته ቢተኞችን አላህ በሃያልነቱ ይቀጣቸዋል አማኞችን ደግሞ በዝነቱ በራህመቱ ይምራቸዋል ማለትን ለመጠቆም ነው። تنزيل العزيز الرحيم ሃያል አዛኝ العزيز الذي يعذب من كفر به الرحيم الذي يرحم من آمن به ያመኑበትን የሚያዝንላቸው የካዱትን የሚቀጣቸው የሆነ ጌታ ነው ያወረደው። ለምን ቁርአን ያወረደው? ለሰዎች ላይ ሑጃ ለማቆም ነው። ليهلك من هلك عن بينه ويحيى من حي عن بينه የሚድን ግልጽ ሆኖለት እንዲድን የሚጠፋም ደግሞ እያወቀ እንዲጠፋ ሳይነገረኝ ታታስተምረኝ ነብይ ነብይ ሳት እንዳይ بلا قد جاءنا نذير فكذبنا አስጠንቃቂ መጥቶ አስተምሮ እንቢ ብለን በገዛጃችን ሸምጠተን ክደን ነው እንጂ ካንተ በኩል የጎደለ ምንም የለም ብለው እንዲያምኑ ነው አላህ ቁርአኑን ያወረደው። ስለዚህ ለአማኞችም ረህማ ነው ለከሃዲዎች ደግሞ ቅጣትን የሚያስከትል ነው ማለት ነው። ወኢነከ ለተህዲ ኢላ ሲራጥ ሙስተቂም ኢላ ገሊላ ማንከ አንተ ወደ ትክክለኛው መንገድ ትመራለህ። صراط الله الذي له ما في السماوات وما في الارض يا الله غدانا الله مالك من دمو بسماياتنا بمدر يالو كله يرسو يهونو
يا فطرة عالم بعد بيتنا ألا إلى الله تصير الأمور. كزام يكتل لمن ورد القرآن لتنذر قوما ما أنذر آباؤهم أباطو تشاتشو يال تستنقق سوتشن عند تستنقق فهم غافلون سلذهم من نسو زنجيوش ناتشو زنجوش ناتشو إنما ناتشو عربوش ناتشو أباطو تشاتشو محكل نبي يال تلاك مالت عدل نبي الله إبراهيم عليه السلام لجاتشو إسماعيل مكة لاي كاسره وعلا يا نبي جنتو هلا في النت لإسماعيل تصدتو يا مكة مهابرة سبنا حتى قال يا عربيان سيستمرو نبا قن ولو ياد درسي متى يا استمرو ترستو يطاوة عملوكو تصفافتو جاهلية وطعاتشو نبا يالسمو أن ملكتو بالله كم نا نسون ما أنذر آباؤهم منه يهودا وجهنا نصارى وجهن يتبرز لنا يتكلم سبيونم يا متعاف رزرق بجات شودبا فإنه يعني العرب فإنهم ما أتاهم من نذير من قبله وذكرهم وحدهم لا ينفي من عداهم نذير سوت متكسو قرآن يمتعو لنسو بتشانو يميلنا كنسو بتشاين ملكته من ميلنا قرأ ياسيزم عندنا نصارى وجه የመጣው አባቶቻቸው ማስተካከል አልደረሳቸው ሰዎች ነው እንጂ እኛን አይመለከተም እኛ የከታብ ሰዎች ነን ብሎ ይሞግቷል ቁርአን ይሄን አንቀጽ ብቻ አይደለም تبارك الذي نزل الفرقان ليكون للعالمين نذيرا ለመላው ዓለም አስጠንቃቂ ሆን ዘንድ ነው ከተልኮዎቹ መሐከል እነዚህን ያልደረሳቸውን ማስጠንቀቅ ነው ማለት እንጂ በእነሱ ላይ ያጥራል ማለት አይደለም እንደውም በመካ በጣም በቆየ ጊዜ በጣም እንግዲህ ማለዳ ከወረዱ አያዎች መሐከል وما ارسلناك الا رحمه للعالمين في العهد المكي ማለት አንዳንዶቹ እንደዚህ ሙስተሽሪኮች ምሏቸዋል ኦሪንታሊስቶች ይላሉ መሐመድ ሰክሰስፉል የሆነ ሲመጣ እየተሳካለት ሲመጣ ነው አድማሱን ያሰፋው ብለው ፍጅት አይነዛሉ መጀመሪያ ላይ ዝም ብሎ ቁረይሾችን ነበር ታማሽረ ቁረይሽ ነበር የሚለው ትንሽ ጊዜ ደግሞ አረቦችን አደረገ ዋላ ደግሞ እየተሳካለት ሲመጣ ዓለምን አለ ይላሉ ግን ታሪካው ያመጣጡ ይሄዳል ነብዩ ሰለላሁ ዐለይሂ ወሰለም ገና መካ ያሉ ዳዕዋቸውን ሲጀምሩ ወማ አርሰልናከ ኢላ ረህመተ ልልዓለሚን ተብሏል ቁርአኑ ራሱ ረብል ዓለሚን ነው የሚያስተምረው እንጂ እንደ ነሳራዎች እግዚአብሔር ወይም ደግሞ የብሔር መሪ አይደለም ወይም ደግሞ አምላክ አይደለም የሁሉም ጌታ ነው አላህ ሱብሃነሁ ወተዓላ ነብዩም ደግሞ ከዛ ከዓለማት ጌታ ለዓለማት ህዝብ ነው የተላከው ይሄ ያው ومنانه صوت بجتا سلهونه نو قل يا ايها الناس اني رسول الله اليكم جميعا انام تسوت هو تسون بسونته نو يناغغرو انج بيهو عليه يا ايها العرب من القران تي لما نغراچله ولا قريش راسه تنسوت الى في قريش من الاولى بتاع كذا وتش سماعها اينا يناغغرو معناته لقد حق القول على اكثرهم بابزهانو تشاچو لاي قطعاتو ترغاغطوال كطفاتاچو يمايملسونا قطعات ميگباچو مهوناچون رب العالمين فهم لا يؤمنون لا يصدقون رسوله صلى الله عليه وسلم قلت جوال ان جعلنا في اعناقهم انيا ادرغنال بانغتوچاچو لاي اغلالن انزازلاوچين فهم مقمحون مالت انرسو يانغاتطو ناچو لمن انزازلاو كذي جمرو فهي الى الاذقان سلاهونا اسكا اگج درس ياقفاچو سلاهونا ودتاچ مالت ايچي ወደ ጀሃነም ሲሄዱ እንደዚህ በዚህ መልኩ ተጋጠው ይታሰራሉ ማለት ነው يقول ان جعلنا هؤلاء المحتوم عليهم بالشقاء نسبتهم في الوصول الى الهدى كنسبه من جعل في عنقه غل ويدمو بالليل ابوال ساتو እንዳሉ ያሉት ይያሉ እንዳሉት ምን كثير እነዚህ ከሃዲያን حقን አለመቀበላቸው ልክ አንገቱ ላይ ከታች እስከ
አገጩ ጥግ ድረስ የሚሸፍን እንዛዝላ እንደታሰረበት ሰው ናቸው። ወደ ግራ ወደ ቀኝ መዞር አይችልም። ያ ሰው ወደ ታች ማቀርቀርም አይችልም፣ ምክንያቱም ታፍኗልና በብረት። ስለዚህ ባለበት ብቻ መሄድ ነው። እንደ ፈረስ ጋሪ ግራና ቀኙን አይኑ ተሸፍኖ ወደፊት ብቻ እንዳይ ተደርጓል። እነዚህ ካፊሮችም ያሉበት ነገር እንጂ ሐቅን የመቀበል ፍላጎትም አቅምም የላቸውም። ሐቅ አልቀውሉ ዐላ አክሰርህም ማለት ማነዋል። እንደውም ምን ይላሉ ኢብኑ ከሲር፣ እጃቸውም ወደ አንገታቸው ጣፉ። ፈጀመዐ የደይህ መዐ ዑኑቅህ ተሕተ ዘቀንህ ፈርተፈዐ ረእሱሁ ፈሳረ ሙቅመዐ። ሙቅመዐ ማለት ያንጋጠጠ ማለት ነው። ወደ ታች ያለ እንደ ዝግትግት ተደርጎባቸዋል። ይሄ ግን በገዛ ጥፋታቸው ነው። እምቢተኛ ከሆኑ በኋላ የሚመጣ ጀዛ ነው። ይሄ ከመጀመሪያው አይደለም። ምክንያቱም ቁርአን ብዙ ቦታ ላይ ይናገራል። ፈለማ ዛጉ አዛግ አላሁ ቁሉበሁም ነው የሚለው። ጠበዐ አላሁ ዐለይሃ ቢኩፍሪሂም፣ በክህደታቸው ሰበብ ነው አላህ ያሸገባቸው እንጂ መጀመሪያ ማንንም ሰው ሲፈጥር ጤነኛ አድርጎ ነበር። እኔ የምፈልገው በሽታን ነው ካለ በሽታውን እስከሚጠግብ ድረስ ይሰጠዋል። ይበቃውም። فهم مقمحون رافعون رؤوسهم لا يستطيعون خفضها وهو كقوله تعالى لا تجعل يدك مغلولة الى عنقك الجهن ودانغته يتاثرت اتادرغا በገዛ እጅህ ራስህን አትኮልትፍ ማለት ያዕኒ ቢዛሊከ አነ አይዲየሁም ሙተቀቱን ፊ አዕናቅህም። እጆቻቸው መቼም የኑፉጎችን ነው የሚናገረው ያኛው አያት ሱረቱል ኢስራ ያለው ስስታሞች እጃቸው አንገታቸው ላይ ታሰረች ናት ይላል። እጃቸው መጥቶ እዚህ አንገት ላይ በገመድ ታፍሯል ማለት አለ። ራሳቸውን እንደዚህ አድርጎ በዛ ላይ እንደታሰረ ስስታም ሆኑ ራሳቸውን ንፉግ አደረጉ ለማለት ነው። لا يستطيعون ان يبسطوها بخير وجعلنا من بين ايديهم سدا كفيت لفيتم ግርዶሽን ወይም ዝግን አደረግንባቸው። ومن خلفهم ከኋላቸውም እንደዚሁ سدا واغشيناهم شفناቸው فهم لا يبصرون فأغشيناهم فهم لا يبصرون الناس آياهم أي تاياتهم إلى كاستفيتاتهم بكل قردوش على كاستهالاتهم بكل قردوش على شفانوچنم الله سبحانه وتعالى بالنسو لا يعرقوا باتوال ሰው ከፊቱ ተጓርዶ ከኋላ ተጋርዶ እንደገና ደግሞ አይኑም ተሸፍኖ እንዴት አድርጎ ነው የሚያየው? የክህደታቸው ጥናት እዚህ ድረስ የጠበቀ ነው ለማለት። ስለዚህ ከዚህ በኋላ ሰዋኡን ዐለይሂም በነሱ ላይ እኩል ነው። አንዘርተሁም ብታስጠነቅቃቸውም አም ለም ቱንዚርሁም ባታስጠነቅቃቸውም فهم لا يؤمنون وسواء عليهم انذرتهم ام لم تنذرهم لا يؤمنون بتستنققاتهم باتستنققاتهم لنسو اكل نو ايامن يميسموتن ماستنققيا كله يسالقوبتال يافيزوبتال يقلدوبتال انجي اندقوم نغر ادرغو اياسبوتن منا مالو እዚህ ላይ አንድ የተከሰተ ቅሳ አለ፣ ታሪክ አለ። ነብዩ ሰለላሁ ዐለይሂ ወሰለም ለካ 12 ዓመት ከጥቂት ወራት ሌት ተቀን ዳዕዋ ሲያረጉ ኖሩ። መጨረሻ ላይ ሙእሚኖች ስቃይ ሲበዛባቸው፣ መዲና ላይ ደግሞ ጥቂት አማኞች ስለተገኙ ወደዚያ እንዲሰደዱ ግብዣ አደረጉላቸውና አስጠጓቸው። ለነብዩ ሰለላሁ ዐለይሂ ወሰለም ግን አልተፈቀደም ነበር። ያ ሂጅራ ማለት ነው። ስላልተፈቀደላቸው የቆዩትን ያክል ቆዩና መጨረሻ ሂጅራ ለመሄድ ወሰኑ። ከአላህ ፍቃድ ተደረገላቸው። ሌሎች ሰሃቦች ሂጅራ ሲሄዱ
አቡበክር ስዲቅን ቆይ አንተ ይያሉ ያዘገዩአቸው ነበር። አንድ ቀን ጠራራ ሰዓት ላይ ወደ አቡበክር ስዲቅ ቤት ፈጠን ብለው ሄዱ። በር ቆረቆሩ። በማይመጡበት ሰዓት ስለመጡ አቡበክር ረዲየላሁ ተዓላ አንሁ ደነገጡና ወጣ ብለው ሲያናግሯቸው ምንድነው ምን ተከፈተ ብላቸው أذن لي بالهجرة يا أبا بكر هجرة تفقد لي أباك الصحبة يا رسول الله أنا يمكر سوء قال هنا لك قال نعم الصحبة أهو أهو أبو بكر رضي الله عنه كده استيتنسى إن باتشو رقفة فتأم على الكسوة قالوا أسماء رضي الله عنها أو عائشة سوء كده استيتنسى على كسال الملون يزان كذين يا يهود الألو رواية خبرنا يتسلم كذا تملسوا النبي صلى الله عليه وسلم አደራዎቻቸውን መልሰው ማድረግ ያለባቸው ነገር ሁሉ አድርገው ትንሽ የቀሩ የሰው አደራዎችን ደግሞ علي እንዲሰጥላቸው አድርገው ቤታቸው ለሊት ለመውጣት ተመካክረው ያርፋሉ። ለካ ቀኑን ደግሞ ሙሽሪኮች ስብሰባ አድርገዋል። ምንም ይል ስብሰባ ይሄ محمد صلى الله عليه وسلم لجن كولاج بالن كميست اللي عيال اللي عيه كتماتشنن ترمسمس سادر قوت الله تبلو بچفتن مقوازو كررنا ينكا ينكاو يعنن شرك النجاهلية هي وقزة سيمتا التمتاج ثلاثي من النادر قبلو እንደ ፓርላማ መሰባሰቢያ ቦታ ነበረቻቸው ዳሩ ነድዋ የምትባል እዛ ይተሰባስበው ይመካከራሉ። እየተመካከሩ ያለ አንድ ሽማግሌ ከተፍላል። ሽማግሌው ለምንድን ነው የመጣው እስቲ አናግሩት ብለው ሰው ይልካሉ። ብቅ ብሎ ምን ነው ከየት መጣው ነው ሲሉት አይ እኔ ከዚህ ከነጅድ አካባቢ ነው የመጣሁት ከደጋማው ክፍል ይሄናንተን ያስጨነቀው ነገር የኛም ጭንቀታችን ነው። ምናልባት እዚህ ሰብሰባችሁ ላይ ብሳተፍ አንዳንድ ሐሳቦችን ከኔ ታገኛላችሁ አለ። قد سمعتم التعتم له ተከታተራችሁበትን ጉዳይ ሰምቻለሁ። ብገባ ከፈቀዳችሁልኝ አንዳንድ ሐሳብ ታገኛላችሁ አለ። እሺ አሉና ፈቀዱልኝ ጠንቋቸዋል። የሆነ መላም ግልግል የሚያመጣላቸው ይፈልጋሉ ከደለም ማያውቁት ማግለል አላማ ሰብሰባ ላይ አንድ ሰው መጥቶ ሐሳብ ሰጣለው ዘከረ። ከዛ በኋላ ውይይቱ ተጀመረ። አንዱ ሐሳብ አቀረበ። ምን አለ? የሱ ነገር መፍትሄው እድሜ ልክ ስትራት መበየን ነው። ከዛ በኋላ ባልደረቦቹ አያገኙትም ይሄናውን የሚያስተምረውን ነገር ማስተማሩን ቻቆም በገዛጁ ዳዕዋውም ይሞታል። ደሞ ድሮም እንደዚህ አይነት ለየት ያለ ሐሳብ ያላቸው እነ ዙሃይር እነ ናቢጋ እነ ማን ነው ወራቀቱ ነውፈል ዘይድ ኢብኑ ዓምር ኢብኑ ኑፈይል የመሳሰሉ ሰዎች ነበሩ። ማህበረሰቡ ሲያገላቸው ብቻቸው ለፍለፍለው ነው ሞተዋል። አሁንስ ብናገላቸው አሉ። አድባን አርግበት አጥራት እናደርግ ማንም እንዳይጠይቀው ማንም እንዳይቀው ብሎ ሐሳብ አቀረበ። ሽማግሌው ይሄ ጥሩ አይደለም ኤማ አታውቁም እንደ መሐመድ አንደበቱ በጣም ጣፋጭ ነው። ከስር ቤቱ በስተጀርባ ሾልኮ ባልደረቦችን መምራት ይችላል አይሆንም። ሌላው ደግሞ ብድግ አለና ምን አለ ይሄ አይደለም ከመሐከላችን ማውጣትና ማባል አገር ለአገር አንድ ቀን አንድ ወንደር አንድ ቀን አንድ እየተንከራተተ እድሜውን ይፈጃል። ቤት ነው እኛ ላይ ተጽዕኖ ማሳደር የሚችለው ሲል አሁን ስማግለ ይሄ ማለት ነው። ታዲያ ምን ይሻላል? ይሄማ ውጭ ከሄደ እሱ የቱን ቦታ ቢቀመጥ ተከታይ ማፍራት የሚችል ሰው ነው። እንደውም በሰላም ተደራጅቶ መልሶ ያጠፋችኋል። ሶስተኛ ሐሳብ የሰጠው አቡ ጀህል ነበር።
አቡ ጀህል እኔ ጥሩ ሐሳብ አለኝ። አቡ ጀህል ሐሳብ እንግዲህ ምን እንደሚሆን መገመት አያዳግም። እኔም አስበው ከእያንዳንዱ የቁረይሽ ቤተሰብ አንድ ጠንካራ ወጣት ዘሩ የበዛ ሰዎች የሚደግፉት ማለት ነው፣ ጉልበት ያለው ጀግና ይመረጥና ለሊት የሙሐመድ ቤት ይከበባል። ከዛ ይነግሩ ከዛ ሙሐመድ ላመሉ ጣጣት ይነሳል። ብድግ ሲል ሁላቸውም አንድ ላይ ሰይፋቸውን ያሳርፉበታል። ገዳዩ መላ ቁረይሽ ከሆነ የሐሽም ቤተሰቦች መላ ቁረይሽ ጋር መዋጋት ስለማይችሉ ገንዘብ ክፈሉ ነው የሚባለው። አዋጥ ምን ከፍላቸዋለና ነጋዴ ማህበረሰብ ነው ነገር አዋጥቶ መክፈል ብዙ ማለት። አሁን ሽማግሌው ምን አለ? هذا الرأي ይሄ ነው ሐሳቡ። እቺ ሐሳብ ታዋጣቸው እሱን የሱን ማጥፋት የሚቻለው በመግደል ብቻ ነው አለ። ወከዘ በመግደልም አይጠፋም አላህ ዲን አንቢያዎች ይዘ ተገደሏል። ይህን ተስማሙ። ነብዩ ሰለላሁ ዐለይሂ ወሰለም የነሱን አድማ አላወቁም። አደራቸውን አስተላልፈው ያጎታቸው ልጅና እሳቸው ያሳደጉት አሊ ኢብኑ አቢ ጣሊብ አብሯቸው ቤታቸው እንዲያድር አደረጉ። እሳቸው የሚተኙባት ቦታ አለች። እዛች ቦታ ላይ የእሳቸውን የሚለብሱትን የሚደረቡትን ያውቁታል። አብሮ ያለ ሰው እንግዲህ ጎረቤት የትኛውን ነው ዛሬ የለበሰው ብሎ ያጠናል። በመስኮት እያዩ ለሊት ይጠብቋል። ወደ ፈጅር አካባቢ ነብዩ ሰለላሁ ዐለይሂ ወሰለም እዛው ቤት ውስጥ ነው ያለው። ጧት ሲወጡ ከመሬት ላይ አፈር አፈሱና ቢስሚላህ ብለው ወረወሩ። وجعلنا من بين ايديهم سدا ومن خلفهم سدا فاغشيناهم فهم لا يبصرون. ይህን አያ ነበቡ ማለት በሚገርም ሁኔታ አንዴ አፍሶ የወረወሩት አፈር እዛ ቦታ ላይ የተሰባሰበ ወጣት በሙሉ አይኑ ገባ። ወርዋሪው አንተ አይደለህም እኛ ነን አለ الله وما رميت اذ رميت ولكن الله رمى. ከዛ በኋላ እንቅልፍ ጣለባቸው። ሰይፉን እንደያዘ ሁሉ በዛዝ ብሎ አንቀላፋ። እሳቸው አይናቸው በሚያይበት ማየት በሚችልበት አላየም እንጂ እዛን ጊዜ ተጋርዶ ፋሽናሁም ስላለ ማከላቸው እየተነጠቁ ወጡና አቡበክር ጋር ተያይዘው ወደ ዋሻቸው ሄዱ። ፈጅር አካባቢ ላይ ብድግ ብለው ሲያዩ ሰው ተኝቷል። እዛ እሳቸው ከሄዱ በኋላ ማለት አለ አለ ይላሉ። ኧረ የለም አለ አንዱ። አንዱ እንደ ለተአምር አላህ አንዱን አሳይቶታል። እንዴት የለም? ለሾልኮ ሄደ እኮ እሱ ሁላችሁም ላይ አፈር ነስንሶባችሁ እስቲ ራሳችሁ እንዳብሷል። አይናቸው ብቻ ሳይሆን ራሳቸው አፈር ባፈር ሆኗል። ራሳቸውን ሲዳብሱ አይ አፈር ነው ያለ እንዴ? ሰው አለ እኮ ገብተው ሲከፍቱት ቤቱን በጉልበት እንግዲህ በርግደው ፖሊስ ከቦታል ማለት ያለው አልይ ነው። ለዚህ ነው ደግሞ 20 ምናምን አመት ገደማ ነው ያለው። ነብዩ ሰለላሁ ዐለይሂ ወሰለም ሲወስዱት የአስር አመት ከባቢ ነው። ከዛ እንደ አስር አመት ይቆያል። ገና ለጋ ወጣት ነው እሱ ያለው። አይነ ኢብኑ ዓሚክ አለ የታለ ያጎተኝ ማድሪ አለ። አያውቅምም ደግሞ አልነገሩት ነው ስላት ነው ሚስጥር ነው ለሰው አትናገር አይባልም። ደግሞ ለረቂቅ እንትን ነው መሰራት ያለው። ሰበብን በሚገባ ያደርጋል። ተወኩሉንም ደግሞ በሚገባ ተወኩል ያደርጋሉ። ከዛ በኋላ ደግሞ ከአቅማቸው በላይ የሚሆነው ሞዘው የአላህ እርዳታ አብሯቸዋል። ሰው ሰበብ ሳያደርስ ነው ሁሉ ተአምር የሚጠብቀው አይደል? ለምንድን ነው አላህ ለኛ ነፍር የማያመጣ ብለህ አንተ ምን አደርጋለህ? ስለዲኑ እነሱ ለአንተ የሚሰጥ ብሎ ይሰጥልን ኢንተንሱሩላህ የንሱርኩም እኮ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ወጡ። አልይን ጎትተው እዛ ዳሩ ነድዋ ድረስ በየቦታው መሬት ለመሬት አቆሳስ ነው ገርፎ መረጃ ለማግኘት ሞከሩ። ግን እሱ ልስጥ ቢልም መስጠት የሚችለው ነገር አልነበረ። እዛ ከጥቂት ጊዜ በኋላ መዲና ደረሱ። እንግዲህ ግን እስላም ከደረሰበት ቦታ ደረሰ። መካም በሳቸው ሀያት ቁጥጥር ስር ዋለች ማለት ነው። እና ይሄ አያ ያንንም ነገር ይጠቁማል። ሌላም የካፊሮችን ክህደት የቱን ያህል እንደሆነ ያሳያል። ጀዐልና ሚን በይን አይዲህም ሰደን ወሚን ኸልፍህም ሰደን ፈአግሸይናሁም ፈሁም ላ የብሱሩን። ሸፈናቸው አያውም። ገሃዳዊ አይናቸውም የዛለት እንዳያይ ተከልክሏል።
እንደገና ደግሞ የውስጥ አይናቸውም ታውሯል። ኢነሃ ላ ተዕመል አብሳር ወላኪን ተዕመል ቁሉብ ለቲ ፊ ሱዱር። ሰዋኡን ዓለይህም አአንዘርተሁም አም ለም ቱንዝርሁም፣ ብታስጠነቅቅም ባታስጠነቅቅም አያምኑ። እነዚህ የአላህ ውሳኔ ያለፈባቸው ሰዎች እነዚህ ናቸው። ኢነ ለዚነ ሐቀት ዓለይህም ከሊመቱ ረቢከ ላ ዩእሚኑን ወለው ጃአትሁም ኩሉ አያ ሐታ የረው ልዓዛብ አልአሊም። ታዲያ ማስጠንቀቁ ለምን አስፈለገ? ኢነማ ቱንዚሩ መን ኢተበዐ ዚካ፣ የምታስጠነቅቀው ግሳጼውን ማስገንዘቢያውን ለሚከተል ሰው ነው ማለት እሱ ነው የሚጠቀሙ። እርግጥ ማስጠንቀቂያው ለሁሉም ነው መድረስ ያለበት፣ ግን ተጠቃሚው ማን ነው? መን ኢተበዐ ዚካ። ወኸሽየ ረሕማነ ቢልገይብ፣ ረሕማንን በሩቅ የፈራ ሩቅ ማለት ፊት ለፊት ሆኖ ሳያየው። ፈበሽሩሁም ቢመግፊረቲን ወአጅሪን ከሪም፣ በምህረትና በታላቅ ምንዳም አብስራቸው ይላል። إِنَّا نَحْنُ نُحْيِي الْمَوْتَى وَنَكْتُبُ مَا قَدَّمُوا وَآثَارَهُمْ وَكُلَّ شَيْءٍ أَحْصَيْنَاهُ فِي إِمَامٍ مُبِينٍ. وَاضْرِبْ لَهُمْ مَثَلًا أَصْحَابَ الْقَرْيَةِ إِذْ جَاءَهَا الْمُرْسَلُونَ. إِذْ أَرْسَلْنَا إِلَيْهِمُ اثْنَيْنِ فَكَذَّبُوهُمَا فَعَزَّزْنَا بِثَالِثٍ فقالوا إنا إليكم مرسلون. قالوا ما أنتم إلا بشر مثلنا وما أنزل الرحمن من شيء إن أنتم إلا تكذبون. قالوا ربنا يعلم إنا إليكم لمرسلون وما علينا إلا البلاغ المبين. نحن نحيي الموتى، إنّا موتان هياو إنّا ونكتب ما قدم ياسالفوتن ويم ياسكدموتن سراتشونم እንጽፋለን። ወአሳረሁም ፈለጎቻቸውንም የኮቴ እርምጃዎቻቸውን። ወኩለ ሸይእን ሁሉንም ነገር አሕሰይናሁ አካተነዋል አጠናቅረነዋል። ፊ ኢማምን ሙቢን ግልጽ በሆነ ወይም ደግሞ ገላጭ በሆነ መሪ መዝገብ ላይ አጠቃለነዋል። ወድሪብ ለሁም መሰለን ምሳሌም አድርግላቸው አስሓብ አልቀርያ የከተማዋን ሰዎች። ኢዝ ጃአሃ አልሙርሰሉን መልእክተኞች በመጡላቸው ጊዜ። ኢዝ አርሰልና ኢለይህም ትነይን ፈከዘቡሁማ ወደ እነሱ ሁለት ሰዎችን በላክን ጊዜና ባስተባበሏቸው ጊዜ። ፈዐዘዝና አበረታናቸው ቢታሊፊን በሶስተኛ መልእክተኛ። ፈቃሉ ኢና ኢለይኩም ሙርሰሉን እኛ ወደ እናንተ መልእክተኞች ነን አሏቸው። ቃሉ ማ አንቱም ኢላ በሸር እናንተ ሰዎች እንጂ ሌላ አይደላችሁም አሏቸው። ሚስሉና ልክ እንደኛው የሆናችሁ። ወማ አንዘለ ረሕማኑ ምን ሸይ ረሕማንም ምንም ነገር አላወረድም። ኢን አንቱም ኢላ ተክዚቡን እናንተ የምትዋሹ ብቻ ናችሁ አሏቸው። ቃሉ ረቡና ያዕለም ጌታችን ያውቃል። ኢና ኢለይኩም ለሙርሰሉን እኛ ወደ እናንተ መልእክተኞች መሆናችንን ያውቃል። ወማ ዐለይና ኢላ አልበላሁ አልሙቢን በእኛ ላይ ምንም የለብንም ግልጽ የሆነ መልእክትን ማድረስ እንጂ አሉ ማለት ነው። እና ናሕኑ ኑሕይ ልመውታ ሙታንን እኛ እናስነሳቸዋለን። ወነክቱቡ ማ ቀደሙ ያሳለፉትንም ስራ እንጽፈዋለን።
ምን ማለት ነው? ሰለፉት ፍራንስ ቆአለን ወአثارهم ፈለጎቻቸውን ማለት ነው። ኑሂል ሞታ ግልጽ ነው። የሞተን ሁሉ መልሰን ያው እናደርጋለን ማለት ነው። በሌላ በኩል ደግሞ ከካፊሮችም መሐከል የፈለግነውን ኢማን ልንሰጠው እንችላለን ማለት ነው ያመለክታል። فيه إشارة إلى أن الله يحيي قلب من شاء من الكفار الذين قد ماتت قلوبهم بالضلالة بتمت يموتوا قلبوቻቸውን الله መልሶ ያው ሊያደርግ ይችላል فيهديهم بعد ذلك إلى الحق معلم سلام አንቀጽ ላይ ይሄ معنى ይናገራል اعلموا ان الله يحيي الارض بعد موتها قد بينا لكم الايات هو قلنا انت انيا مدرن كموتت بوالا ياو نارغاتالن تامراتوቻችንን አብራርተናላችኋል ወነክتب ما قدموا ያሳለፉትን እንጽፋለን ምንድነው نكتب اعمالهم التي باشروها بانفسهم በገዛጆቻቸው የሰሯቸውን ስራዎቻቸውን እንዘግብላችኋል واثارهم التي اثروها في من بعدهم ከኋላ በሚመጣ ትውልድ ላይ ያሳረፉትን ተጽኖም እንጽፍላቸዋለን። ምን ማለት ነው? በገዛ ስራቸው ይጠየቃሉ። ለሌላ ሰው አስተምረው በሄዱትም ይጠየቃሉ። የመጥፎው ነገር ምሳሌና መሪ በመሆናቸው فنجزيهم على ذلك ምክንያቱም አንድ ሰው ወደ መጥፎ ነገር ከመራ የራሱ ወንጀል ሙሉ ተጽፎለት የተከታዮቹም ይጻፋል። خيرም ከሆነ እንደዚህ በጎም ሰርቶ በሰሩት አጅር ያገኛሉ። ለሌላ ሰው አስተምረውን ከሆነ የተማረው ሰው ያንንም ፈለግ በተከተለ ቁጥር አጅር ያገኛል። ያነ ነብዩ ሰለላሁ ዐለይሂ ወሰለም قال من سن في الاسلام سنه حسنه كان له اجرها واجر من عمل بها من بعد በእስላም ላይ መልካም ምሳሌ የሆነ ጥሩ አርአያ የሆነ ጥሩ መንገድ ለሰዎች ያሳየ ሰው በሰራት ስራ አጅር አለው። በዛች መሰል ነገር የሰራ ሰው በተከተለው ቁጥርም አጅራለሁ من غير اي ينقص من اجورهم شيء كنسو اجر ونم سايبر ومن سن في الاسلام سنه سيئه الاسلام مست مطفو لمادن اسلمدو يهد سو دغمو كان عليه وزرها ووزر من عمل بها يستو وانجلم بسو لا يهونال يعني سرا يسرى سو وانجلم اسو لا يطافبتال ما ስለዚህ ወአثارهم ማለት አثارهم في من بعدهم ቅርሳቸውን በሌላ ሰው ላይ አሳርፈው የሄዱትን ተጽዕኖ አሻራቸው ጥሩም ይሁን መጥፎ እንጽፍላቸዋል። ያም ከነሱ የሥራ አካል ተደርጎ ይቆጠራል። ሰውየው ከሞተ በኋላ ተቀማጭ ሆኖ የማይቋረጥ አጅር ወይም ዊዝር የሚጻፍለት ለሌላ ሰው አስተምሮ ተሄዱ ወይም ምሳሌ ይሆን። لذلك امام مسلم በዘገቡት ሐዲስ ነብዩ صلى الله عليه وسلم اذا مات الانسان انقطع عمله الا من ثلاثه ሰው ሲሞት ስራው ይቋረጣል ሶስት ነገሮች ብቻ የማይቋረጡ አሉ። علم ينتفع به የሚጠቅም እውቀት ያስተማረ ሰው ያንን እውቀት ሰው በተጠቀመ ቁጥር ለዚህ اولد صالح يدعو له ወይ ምጥሩ ልጅ ወልዶ ለአባቱ ዱዓ የሚያረግ ከሆነ የማይቋረጥ ስራ ማለት ያን او صدقه جاريه من بعده ويمكن صبح علام مكتل يمثل صدقه كانت هي عند تفسير نو اثارهم ميلو ما سنوه لمن بعدهم وحالاته لم يمتى استمروا تهدوت معلم ليلو تفسير دمو اثارهم مالك يغر كوتيوቻቸውም يصافاله ሰው የፈለገበት ቦታ ከሄደ በኋላ የሚሰራው ስራ ብቻ አይደለም የሚጻፈው፣ ወደዛ ለመሄድ የሚራመዳቸው እርምጃዎችም ይጻፋሉ ማለት ነው። خطاهم بارجله የእግሮቻቸውን እርምጃዎች ማለት ነው። روى الامام احمد ومسلم عن جابر بن عبد الله رضي الله تعالى عنه عنهما قال خلت البقاع حول المسجد بنبيو مسجد زوريا يالو بوتاوچ باادو هون كفت بوتا تگي فاراد بنو سليمه ان ينتقلوا قرب المسجد بنو سليمه يميبالو غوساوچ يجابير بيتسوچ ماچو ود مسجد اقرابيا لمن ان انكساكسمنا زان سرام بيتاچنن قالونا حسب
فبلغ ذلك رسول الله صلى الله عليه وسلم. ይሄ ወሬ ለነቢያችን ደረሰ። እነዚህ ሰዎችም ያንን የፈለጉት ለኸይር ነው። ወደ መስጂድ በመቅረባችን ጀማዓ ይቀለናል ለዛ አስበው። ነብዩ ሰለላሁ ዐለይሂ ወሰለም ግን ሲሰሙ ምን አሉ? انه بلغني انكم تريدون ان تنتقلوا الى المسجد قرب المسجد ወደ መስጂድ አቅራቢያ ለመሸጋገር እያሰባችሁ መሆኑ ደርሶኛል አሏቸው። قال نعم يا رسول الله واسبنا والله قد عرضنا ذلك. قال يا بني سلم سلمت دياركم እናንተ የሰሊማ ቤተሰቦች ሆይ አሁን ያላችሁባቸውን ቤቶቻችሁን አጥብቃችሁ እዚያው ሁኑ። ወጥሙት ትክተብ አሳሩኩም ዲያራኩም ትክተብ አሳሩኩም ኮቴዎቻችሁ፣ እርምጃዎቻችሁ፣ ፈለጎቻችሁ ይጻፉላችኋል። ስለዚህ ራቅ ያለ ሰው ቀረብ ካለው የበለጠ አድር ያለ ወደ መስጂድ ኸይር ፍለጋ ከሩቅ ቦታ የሚመጣው ሰው እያንዳንዱ እርምጃ አላህ ስብሐነሁ ወተዓላ ሂሳብ እያሰበለት ነው ያለው ማለት ነው። ወልዛሊክ ነብዩ ሰለላሁ ዐለይሂ ወሰለም አማን ብለዋል፣ አንድ ሰው ወደ መስጂድ ሲሄድ لا يخطو خطوة الا كتبت له حسنة ومحيت عنه خطأ። አንድ እንኳን እርምጃ ይራመድም አንድ ሐሰና የሚጻፍለት አንድ ሰይአ የሚራገፍለት ቢሆን እንጂ ሰይአ ከሌለው ተራግፎ አለቁ ያም ወደ ሐሰና ይጨምራል። ስለዚህ ምንድነው ሐሰናው በጣም እየጨመረ ይሄዳል። አስለም በጉዞው ላይ ማዕሲያው ከፋራ ሆኖለት መስጂድ ውስጥ የሚያደርገው ኢባዳ ትርፍ ብቻ የሚሆንበት ሁኔታም አለ ማለት ነው። ስለዚህ አሳረሁም ማለት ማዕናው ይሄ ነው ተብሎም ተፈስሯል። ሁለቱም ማዕናዎች ያስሄዳሉ። ሁለቱም ደግሞ ከቁርአንና ከሐዲስ ማስረጃዎች የተጠቀሱላቸው ተፍሲሮች ናቸው። ቁርአንን እንግዲህ የምንፈስርበት ዋነኛው ቁርአን ራሱ ወኩል شيء احصيناه አጠቃላይ ነው። ሁሉን ነገር አካተነዋል። في امام مبين ሁሉን ነገር የሚያብራራ በሆነ መሪ መዝገብ ላይ ኡሙል ኪታብ ላይ ተጽፎ አብቅቷል። እያንዳንዱ ሰው የሚሰራው የሚመዘገብበት ባህር መዝገብ አለ። حسناتهم سيئاتهم تزغوا كذا يوم القيامة يضطر يوم ندعو كل أناس بإمامهم بكتاب أعمالهم مالتنا يسرّاتشو مزقبوش كربو نا أنت بالذي مزقب بالذي فايل تبولو يضطر ووضع الكتاب وجيء بالنبيين والشهداء كتابو يكمل تال نبيو اتشنا مسكرو اتشم يضطر لنا يمتال مسكرو اتش ملائكة اتش ነጋ ያሉት መላእክቶች ናቸው። ووضع الكتاب فترى المجرمين مشفقين مما فيه መዝገቡ ይቀመጣል። ግፈኞች በውስጡ ባለው ነገር በጣም በስጋት ተውጠው ይስተዋላሉ። አረመኔዎች፣ ወንጀለኞች ለምን ምን እንዳስመዘገቡ ስለሚያውቁ ይሄ ኪታብ ከተገለጠና ከተነበበ ጉዳችን ነው የሚወጣው ብለው ገና ሳይነበብ እነሱ በጭንቅ ረዷል። ويقولون يا ويلتنا واطفاتك ما لي هذا الكتاب من دينه هي كتاب نغرو لا يغادر صغيره ولا كبيره الا احصاها تنشوانم تلقوانم بوسطا يالاكاتتو يلمصا انت تنانشو كله تصفوال بلاو شنكو تجمان ووجدوا ما عملوا حاضرا ولا يظلم ربك احد صرت نغر يتنفتاچو قبو ياغنيتال مچم جيتا ماننم ايبدلم من نايلا في امام مبين اسكمتناوال مالت ايه واضرب لهم مثلا استقر عدد مثال يادرق اللاتشو انت يني نبي هوي اصحاب القرية يكتماوان سوج كتماوا يتوانات قرآن هل تنهكر بعض ال اهل الكتاب تمطاف بالبيتوت هنا سلمتوج يتناغروا طال ان كعب الاحبار وهب بن منبه من كتاب ما انبر يود نبره سو نو انطوكيا نات انطاكيا بلو متترا سوريا وسط متتغي داري شام مالك نو سوريا اذا اسانات اوت املاكيوت نبروا الله سبحانه وتعالى ثلاث ملكتنيوچن لاكلاچو ثلاثونم سياستبابلو
በመልእክተኞቹና በአማኞቹ መካከል የነበረውን ክርክርና ጅዳል ነው ይሄ እየተናገረ ያለው ማለት ነው። ኢድ አርሰልና ኢለይህም ኡስነይን ሁለት መልእክተኞችን ወደ እነሱ በላክን ጊዜ ፈከዘቡሁማ አስተባበሏቸው እናንተን ደግሞ እንዴት አምላክ ላካችሁ እንደኛው ሰዎች አይደላችሁም ወይ አንቀበልም እናንተ ከፈጣሪ ተልከናል ብላችሁ እኛን ማስተማራችሁን ብለው ሞገቷቸው። فعززنا عبرتاناچو قويناهما وشددنا عذرهما برسول صالح ثوستنيا ملكتنيا بملاك عبرتاناچو سفراچو اگاي ليلى نبي تلاكلاچو فقالوا انا اليكم مرسلون انيا ثوستاچنم كالله بكل ودنا انت يتلاكن سوچنا نالو قالوا ما انتم الا بشر مثلنا انتم እንደኛው አይነት ሰዎች እንጂ ሌላ ነገር አይደላችሁም ምን ይለያችኋል ከኛ እናንተን እንዴት እናንተን ፈጣሪ መርጦ መልእክተኛ ሊያረጋችሁ ይቻላል ይሄን አንቀበለው እንደነሱ ሰው መሆናቸው የፈጣሪ መልእክተኞች የመሆን ማዕረግ እንዳያገኙ ያረጋቸዋል ብለው ነው የሚያስቡት الله يفلقهم ملاك عندما يتشبه لهم على فكيف أوحى إليكم وأنتم بشر عندما يقول لهم لن يسلم نوحي أي متى لأن أنت ما كان ينسلم أي متى لأن أقرأ من يعنى كراتات تونهم ملائكة بتونه لهم نكبل نبرا ملائكة نايتوت يمياوكو يمس يبزوه تمشركو تشبهان مهم ملاك اللبت ملائكة يمتايلان ونسو ملاك اللبتن ሰው ማንነት ነው የሚጨነቁለት መልእክቱን ሳይሆን ማለት ذلك بانه كانت تاتيهم رسلهم بالبينات መልእክተኞቻቸው ግልጽ የሆነ ሙዕጅዛ ይዘውላቸው ይመጣሉ فقالوا ابشر يهدوننا ከመሆኑኛን ደግሞ የሚመሩን ሰዎች ሆኑ እንዲያሉ ሌላ ራሴ በጣም የሚገርመኝ ይሄን ጥያቄ ኩፍሩ ላይ ለምን አላነሱትም እየሰሩት ያለውን ኩፍር መላእክ ነው የሚመረጭ ከሰማይ መጡ ናቡጀል መላእክ ነበር ነፍርዓውን መላእክ ነበር ለምን ተውሂዱ ላይ ብቻ ይሄን ጥያቄ አነሳሉ ሁሉም የታሪክ ዘመን አንቢያዎች በተላኩ ቁጥር እናንተ ሰው አይደላችሁ ይላል እነሱስ መሪዎቻቸው ሰው አይደሉ قالوا ان انتم الا بشر مثلنا تريدون ان تصدونا عما كان يعبد اباؤنا ነቱን እንደጋገር ቃል እናንተ እንደኛው ሰዎች ናችሁ ግን አላማ አላችሁ አውቀነዋል አባቶቻችን ሲያመልኩት የነበረውን ነገር እንዳናመልክ ለማሰናከል ነው የመጣችሁ ታሪክ ለማጥፋት ባህል ለማበላሸት ፈአቱና በሱልጣን ወላኢን አጣዕቱም በሸራ ምስለኩም ኢንኩም ለኻሲሩን ይሄ ደግሞ ከዛ የበለጠ የሚገርም እናንተን የሚመስል ሰው የምትታዘዙ ከሆነ ክሳራ ላይ ነው ያላችሁ ብለው ህዝቦቻቸውን አስተነቀቁ እነሱ ታዲያ እየተከተሉ ያለው ታው ሰዋል وما منع الناس ان يؤمنوا اذ جاءهم الهدى الا ان قالوا ابعث الله بشرا رسولا ትክክለኛው ነገር ከመጣላቸው በኋላ እንዳይከተሉ የከለከላቸው ምንም የለ እንዴት ፈጣሪ ሰውን መልእክተኛ አርጎ ላከ እንዴ ሰው ለዚህ ማዕረግ ብቁ አይደለም የሚለው ምን ከለከለው አላህ ከፈለገው خلق ላይ ለትልቅ ማዕረግ አንዱን ማብቃት ما انتم الا
بشر مثلنا وما أنزل الرحمن من شيء إن أنتم إلا تكذبون. እናንተ እንደኛው ሰዎች ናችሁ ረህማንም ምንም ያወረደው ነገር የለም ይልቁንስ እናንተ የዋሻችሁ ነው አሏቸው ማለት ነው። قالوا ربنا يعلم ጌታችን ያውቃል እናንተ ባታውቁ እና إليكم لمرسلون እኛ ወደ እናንተ የተላከን መሆናችንን የላከን ጌታ ያውቀልና እሱ ካወቀ በቃ قل كفى بالله بيني وبينكم شهيدا يعلم ما في السماوات وما في الارض من ملك كذب ولا مقبل على مقبل انتم مرجعنا وما علينا الا البلاغ المبين ان قلت بهونه منجد ما ادرس بتشا نو يتطبقبن ينيا حلافينتي هي قالوا كذا من قالوا انتم يفطاري ملكتنيوش انتم نالاچو ينيا دمو انتم كمطاچو جدوا لغتمن مكرا كله ميمطاو بنانته سبب አለም የታመሰችው በእናንተ قالوا اننا تطيرنا بكم قرر قالوا اننا تطيرنا بكم لئن لم تنتهوا لنرجمنكم لئن لم تنتهوا لنرجمنكم وليمسنكم منا عذاب أليم قالوا طائركم معكم أئن ذكرتم بل أنتم قوم مسرفون وجاء من أقصى المدينة رجل يسعى قال يا قوم اتبعوا المرسلين اتبعوا من لا يسألكم أجرا وهم مهتدون وما لي لا أعبد الذي فطرني وإليه ترجعون أأتخذ من دونه آلهة إن يردني الرحمن بضر لا تغن عني شفاعتهم شيئا ولا ينقذون إني إذا لفي ضلال مبين إني آمنت بربكم فاسمعون ورمزي أنقصوك تمرتاني كما هي بفيت أصحاب القرية بلو يتقراتشو إنما نندهونو قرآن ألتنا أكبرن بياتوالو نقرقن يتفسير سووش يتلع يها الصحاب ألتنا أكبروال راساتشون يچالو أنبياء أجناتشو ሩሱሎች ናቸው ያሏል አይደለም ነብዩላህ ኢሳ አለይሂ ሰላም ወደ ሆነ አካባቢ የላኳቸው የሳቸው መልእክተኞች ናቸው ያሏል ከነስሞቻቸው ለመጥቀስ ሞክረዋል እንዴ ይሄ ሁሉ ትክክል አይደለም ለምን ቁርአኑ በግልጽ እየተናገረ ያለው የኢሳ መልእክተኞች ሳይሆን የአላህ መልእክተኞች ነው አርሰልና ይላል። ስለዚህ ራሳቸውን የቻሉ አንቢያዎች ናቸው። إذ أرسلنا إليهم اثنين فكذبوهما فعززنا بثالث ብሏል። እንደገና ደግሞ ራሳቸውም ربنا يعلم إنا إليكم لمرسلون እኛ መልእክተኞች ነን ብሏል። ስለዚህ ሐዋርያት ናቸው ያሉት ሰዎች አባባል ተቀባይነት የለውም ማለት ነው። እንደገና የአንጣኪያ ሰዎች ናቸው ያሉትም ከመጀመሪያው ሐሳብ ጋራ ተደጋጋፊ ቢሆንም የአንጣኪያ ሰዎች እነሱ እንደሚሉት ሁላቸውም ተቀብለዋል አምነዋል። እነዚህ ግን ክደው መልእክተኛውንም እስከ መግደል ድረስ የደረሱ ናቸው። ሌላው የኢሳ መልእክተኞች እንዳልሆኑ የሚያረጋግጠው ከነብዩላህ ኢሳ መላክ በኋላ አላህ በአዛብ ያጠፋቸው ኡመቶች ነው። ከዛ በፊት ነው እንግዲህ የሐላክ ታሪክ የሚወራው በሙሉ ማለት
ولقد آتينا موسى الكتاب من بعد ما أهلكنا القرون الأولى. القرون الأولى هي التي هلكت. قرآن ብዙ ጊዜ አንዳንድ ታሪኮች አሉ። የቁርአን ታሪኮችን ሶስት አይነት ሆነው ነው ያገኙሃቸው። እኔ በተከታተልኩት አንደኛው ባለቤቱ የሚታወቅ ታሪክ ነው። የአንቢያዎች ታሪክ ስማቸው የተጠራ ነው። አደም እንደሆነ ኑህ፣ ሁድ፣ ሳሌህ እያለ ስማቸው የሚጠራ። ሁለተኛው ዘመኑና ባለቤቱ የማይታወቅ ታሪክ ነው። የዚህ አይነት ስማቸው ያልተጠቀሰ ወደ 13 ቁሳዎች አሉ። ይሄ አንዱ ነው። ሱረቱል ካህፍ ላይ ደግሞ የተጠቀሰዋል። ዝም ብሎ የሆኑ ወጣቶች እንዲህ አደረጉ ብሎ ይተርካል እንጂ በየት ዘመን የት አካባቢ ነበሩ የሚለውን አይናገርም። ሰዎች ግን ብዙ ተረት አውርተው ብዙ ፊልምም ተሰርቶበታል። የአስሓብ አልካህፍ ታሪክ አንድ ፔጅ ከምናምን ነው ቁርአን ላይ ያለው። እነሱ የሰላሳ ቀን ፊልም ሰርተውበታል። ካራት ነው ያሁ ምንም አይነት ተጨባጭ ነገር የለም። ስለዚህ ቂሳ ሆኖ ዘመኑና ቦታው ያልታወቀ ቁርአንም የፈለገው ዒብራውን ብቻ እንጂ የታሪኩን ባለቤት ማስተማር ያልሆነ አለ። ሁለተኛው ይሄ ነው። ሶስተኛው በነብዩ ሰለላሁ ዐለይሂ ወሰለም ዘመን የተከሰቱ ክስተቶች አስቲራቱ ፊል ቁርአን ማለት ነው። ይሄንን ያው ራሱን በቻለ መልኩ ብዙ ቦታ ተገልጿል ማለት ነው። እና መንደሯ የት ነበረች፣ ሰዎቹ እነማን ነበሩ፣ የትኛው ረሱል ነበር በሚለው መከራ ገብተው ራሳቸውን የሚያደክሙና ከአህለል ኪታብ ተረት ለመበደር የሚሞክሩ ሰዎች ሁሉ ከንቱ ልፋት ላይ ነው። ቁርአኑን ተአምሉ እንዳያደርጉ፣ ቁርአኑን እንዳያስተነትኑ፣ መልእክቱን እንዳያጤኑ እንቅፋት ሆኖባቸዋል። ይሄ ጭንቀታቸው ብዙ እንደዚህ አይነት ጉንጭ አልፋ ጥያቄ የሚጠይቁ ሰዎች አሉ። ኢብሊስ አደምን እንዴት ነበር የወሰወሰው ይላል። ደጋግም ይሄ ነው ማለት አይደለም። ኢብሊስ ዛሬ አንተን እንዴት ነው የሚወሰውት? ተው ያለም የኢብሊስ አሰራር አማክሮ ሆኖ እንደዚህ ነው ማረገው። አላስፈላጊ የሆነ ጥያቄ ነው ለማለት ነው። ኢብሊስ ወስዋስ ነው፣ ጠላት ነው። ቁርአን ነግሮናል፣ ተጠንቀቁት፣ ረቂቅ በሆነ መንገድ ይመጣል ብሏል። እንዳይመጣብህ መጠንቀቅ እንጂ እንዴት ነበር የሚሰራው? በመጨነቅ አላስፈላጊ ነገር። ሁለት መልእክተኞችን አላህ ላከ። ሁለቱ ተልከው ዳዕዋቸውን ሲጀምሩ ከካህዲያን በኩል ከፍተኛ የሆነ ነቀፌታና መሰናክል አጋጠማቸው። እነሱን ለማበረታታት አላህ ረቡል ዓለሚን አንድ መልእክተኛ አጋዥ ጨመረላቸው። አርሰልና ኢለይሂም ስነይን ፈከዘቡሁማ ፈዐዘዝና ቢሳሊ። ሶስተኛውም ሲመጣ ሰዎቹ ልባቸው አራራም፣ ሊቀበሉ አልተዘጋጁም። እንደውም ምናሉ ማ አንቱም ኢላ በሸሩ ሚስሉና ማ አንዘለ ረሕማኑ ምን ሸይ። እናንቱ ሰዎች ናችሁ፣ ረሕማንም ምንም ነገር ያወረደው ነገር የለም። እኛ ይህንን ነገር ለመቀበል ፈቃደኛ አይደለንም ነው ያሉት። ቃሉ ኢና ተጠየርና ቢኩም፣ እኛ በእናንተ መኖር ገደቢሶች ሆነናል። መምጣታችሁ ፋልቻው አልበጀንም። አንተ ከመጣችሁ በኋላ ብጥብጥ፣ ድርቅ፣ ንትርክ፣ መከራ ነው የመጣብን አሏል። ያ ነገር እነሱ ባይኖሩ ይቀር ይመስል አላህ ሊያመጣ የፈለገውን መከራ ያመጣዋል። እገሌ ስለኖረ ስላልኖረ አይደለም። እነሱ ስራቸው ለቅጣት የሚያበቃቸው ነገር ነው። قال اهل القريه انا تشاءمنا بكم ولم نرى في وجوهكم خيرا في عيشنا. እናንተ ፊታችሁ ራሱ ለኛ خیر ያዘለ አይደለም፣ ሸር እንኳን የሚመጣ ከሆነ በእናንተ ነው የመጣው ነው ምንለዋል። قالوا طائركم معكم. እጣ ፈንታችሁ ከእናንተው ጋር ነው ያለው። አይን ዝክርቱም ስትገሰጹ አስታዋሽ ስታገኙ ተጠየርና ትላላችሁ። በል አንቱም ቀውሙ ሙስሪፉ፣ ይልቁንስ እናንተ ብኩን የሆናችሁ ወገኖች ናችሁ አሏቸው አንቢያዎቻቸው ማለት ነው። ስለ በል አንቱም ቀውሙ ሙስሪፉ ማለት ምንድን ነው? ክፉ ነገር ከገጠማችሁ በገዛ ኢስራፋችሁ ሰበብ ነው። በእናንተው ድንበር ማለፍና በክፉ ስራችሁ ሰበብ የገጠማችሁ ክፉ ነገር እንጂ በእኛ ሰበብ አይደለም።
طائركم معكم، طائر مالت براري مالت، لمن انه هي طائر ملون قال زي بوتام يتكمو الناس تطيرنا لمن الى اللو بجاهلية عند استساسة بعد أعوافات كدين يناقر اللو الى لمسالي عند سو كبيرتو يوطال بمالدا ودسرا ويم ودهون علامة ودادر الرقو نقر يوطال برو لا يزافي نورا ሆን ብሎ ዛፉ ላይ ያሉ አዋፎችን ያስደነግጣል። እንግዲህ አደጋ ሲመጣባቸው መብረር ነው ያለባቸው አዋፎች። ምንድነው ማረግ ያለባቸው? ተነስተ ወደ ግራ ከበረረች የዛሬ ጉዳይ አልተሳካም። ግራ ነው ይላል። ወደ ቀኝ ከሄደች ኦ ቀንቶኛል ይላል። አሁን ጆ እንግዲህ ራሷን ለማዳን መጣመል ስላን ተገደ መጣቀው ማለት። ተጠየርና የሚሉትም እንደዚህ ነው ገደ አልበጀንም ለማለት። على شر طائرنا ويعرفنا انت بمنورهم ايه دمو مشركوچ كل كيزي يميلوت نغرنا الناس سوچ بتا سايهونو ماتنو سوره الاعراف لا اسلام بني اسرائيل الناس لفرعون سيناغر قال تعالى فاذا جاءتهم الحسنه قالوا لنا هذه طور نغر يغطماچو كيزي ايتشي متتغبان ميتنا الله لنيا مستت يالبت بلصغنا حب تيننت ايه نو مدرج ميغباونا ميغباونا رغالنا لك حق يالاتشي ميتنا وان تصبهم سيئه كفو نغر كغطمتاچو دمو يطيروا بموسى ومن معه فموسىنا موسى غار بالو سوت كدبيسنت نو هي متاو يلا الا انما طائرهم عند الله طاف انتاچو الله الله زند يا صالح وغنوچم يهننوا الله اطيرنا بك وبمن معك ذلك سوره النساء تمساسا الله نبياچن صلى الله عليه وسلم مشركوچ ارجو ان تصبهم حسنه يقولوا هذه من عند الله ترون نغر كغطمتاچو كالله بوكل نو قطاري سلمي ودن نو لذي ها بكال يلان وان تصبهم سيئه يقولوا هذه من عندك قل كل من عند الله كلهم كالله بوكل نو ترون كفو فما لهؤلاء القوم لا يكادون يفقهون حديثا اندذي نزي ملكتنيوچ كمشركوچ غارا يتكراكرو ياله عند الدلنيا متى በጣም ሩቅ ከሆነ ቦታ ነው የመጣው ከከተማይቱ ተንጠር ካለ ቦታ እሱም ከአንቢያዎቹ ጋር ተሰልፎ اتبعوا المرسلين وجاء رجل من اقصى المدينه يسعى يجسكس رسالاون ሲሰማ ምን ደገፍ ያለብኝ ነገር ወደ አላህ የሚጣራ ነብይ ተልኮ አንድ አይሉ ሶስት እንዴት ነው እኔ ማልቀበለው መሄድ አለብኝ ብሎ መጣና ተቀላቀላች አላህ ሂዳያ ይሻለት ከሩቅ የቅርቡ የሞገተ ይያለ ማለት ከዛ መጥቶ ያ ቀውም ያላች እናንተ የኔ ወገኖች ሙሽሪኮች ነው ማለት ተቢዑል ሙርሰሊን የተላኩላችሁን መልእክተኞች ተከተሉ እነዚህ መልእክተኞች ከእናንተ የፈለጉት ዓለማዊ ጥቅም የለም ተቢዑ መላ يسአልኩም አጅራን ደሞዝ ክፍያ ጥቅም የማይጠይቃችሁን ተከተሉ ሙሽሪኮች በኩፍር ላይ ሲመሯችሁ ምን ያህል ሀብታችሁን እየጋፈፉ ነው የሚመሯችሁ እነዚህ ግን በነፃ ወደ خير እንምራችሁ ይያሏችሁ ነው እቺን እንኳን እንደ መመዘኛ አስተማል ከፋት እስተቢዑ المرسلين اتبعوا من لا يسالكم اجرا فهم مهتدون ደሞ ጥቅም አለመፈለግ ብቻ ሳይሆን ትክክለኛ መንገድም ላይ ነው ያሉት የፈጠራችሁን ተገዙ አለ ምን አጠፉ وما لي لا اعبد الذي فطرني ወደ ራሱ ተመለሰና ራሱን ጠየቀ ምን ሁኛለሁ እኔስ የፈጠረኝን ጌታ ማላመልከው ሁነትም መሆን የሚገባው ይሄ ነው وإليه ترجعون متملسوتم ود السنو على التمام هي تاريخ ساعات ميدال مثلا تكتب برنامج بنملسبت شلال وجاء رجل من اقصى المدينه كملوا عندنا تملس بنملكته عالم لزاري ادلاين قواچو عالم سبحانك اللهم وبحمدك اشهد ان لا اله الا انت استغفرك